መንግስት የኢኮኖሚ እንቅስቃሴውን ሙሉ በሙሉ አለመዝጋቱ ከኮቪድ-19 ጋር ተያይዞ በዘርፉ ይደርስ የነበረውን ጉዳት ሊቀንስ መቻሉን በዘርፉ የተሰማሩ ምሁራን ተናገሩ። በቀጣይም ጉዳቱን ለመቀነስ መንግስት ወደ ሀገር ውስጥ የሚገቡ ምርቶችን በሀገር ውስጥ ማምረት ላይ ትኩረትን ሰጥቶ ሊሰራ እንደሚገባም ተገልጿል። ወረርሽኙ በመንግስት አስተዳደር ላይ የሚያደርሰውን ጉዳት ለመቀነስም ህዝቡ መከላከል ላይ ከአሁኑ ይበልጥ ሊሰራ እንደሚገባም ነው የተነገረው። ባልደረባችን ጥበበ ስላሴ ጀንበሩ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ቀጥታ መስመራችን ላይ ተገኝቷል። ጥበበ ደምላህል፣ እስቲ የኮቪድ-19 ወረርሽኝ በኢትዮጵያ ኢኮኖሚ ላይ ያደረሰውን ተጽዕኖ እንዲሁም መንግስት ተጽዕኖውን ለመቀነስ ካደረገው ጥረት አንጻር ተወያዮቹ ምን አነሱ የሚለው መረጃህን አድርሰን። አመሰግናለሁ ሰላም። መልካም አስተዳደር በአፍሪካ በተለይም ምስራቃዊ አፍሪካ በሚል መንግስት ያለው እንደ ድርጅት ነው ጥናት አድርጎ ኮቪድ-19 በኢትዮጵያ የተለያዩ ዘርፎች ላይ ምን ጉዳት አድርሷል የሚለውን በየዘርፉ ምሁራን እያስጠና ይፋ ያደርጋል። ዛሬ እንግዲህ በሁለት ዘርፎች ላይ ነው የተለያዩ ምሁራን ጥናታቸውን ወይም ትንበያቸውን ያስቀምጡት። የኢኮኖሚውና የመልካም አስተዳደር ይገኝበታል። እንግዲህ እንደሚታወቀው የኮሮና ቫይረስ ወረርሽኝ ወደ ሀገራችን ከገባ በኋላ ኢኮኖሚው እንዳይጎዳ እንደዚሁም የጤናው ዘርፍን በተመለከተ መንግስት የተለያዩ ስልቶችን ነድፎ አስቸኳይ ጊዜ አዋጅ ከማወጅ ጋርም ተያይዞ እርምጃዎችን ሲወስድ ነበረ። ለምሳሌ ያክል የኢኮኖሚው ዘርፉን ከተመለከትን የኢኮኖሚ እንቅስቃሴውን ሙሉ ለሙሉ ሳይዘጋ በከፊል ዘግቶ እንቅስቃሴ ሲያደርግ ነበረ። በጤናው ዘርፍም እንደዚሁ ተመሳሳይ ማለት ነው። መነሻ ላይ 2012 ማለት ነው መንግስት የኢኮኖሚ ተጽዕኖ ወደ ሀገር ውስጥ ከመግባቱ በፊት አስቀድሞ ማለት ነው አጠቃላይ አመታዊ እድገቴ 9% ይሆናል ብሎ ነበረ። ወደ መሀል አካባቢ ወረርሽኙ ከተከሰተ በኋላ ደግሞ ይህንን ከልሶ 6% ይሆናል ብሎ ነበረ። ነገር ግን IMF መነሻ ላይ ያስቀመጠው እድገት 6% ነበረ። ወረርሽኙን ካየ በኋላ ደግሞ ወደ 4% አወርዶት ነበረ። እንግዲህ እንደሚታወቀው የወረርሽኙ ተጽዕኖ ከዓለም አቀፍ ሀገራት በኢኮኖሚ አደጉ ፈረጠሙ ከሚባሉት ባለፈ ያላደጉ መካከለኛ የሚባሉ ሀገራት ላይም እያደረሰ ያለው ተጽዕኖ እንግዲህ ከፍተኛ እንደሆነ ይታወቃል። የአፍሪካ ዴቨሎፕመንት ባንክ አጠቃላይ በአፍሪካ አህጉር የኮቪድ-19 ተጽዕኖን ከግምት በማስገባት አጠቃላይ ተጽዕኖ ማለት ነው በከፋ ደረጃ ጉዳት አደረሰ ከተባለ 3% ሊሆን ይችላል ተብሏል። አጠቃላይ የአህጉር እድገት ማለት ነው ይሄ በኔጋቲቭ ደረጃ የተመዘገበ ነው። ጥሩ ነው፣ ያን ያህል ጉዳት አላደረሰም ተብሎ ከታሰበ ደግሞ 2% ሊሆን ይችላል የተባለው። እንግዲህ ዛሬ የኮቪድ-19 ተከትሎ የኢትዮጵያ ኢኮኖሚ በምን መልኩ ይጎዳል የሚለውን በተመለከተ ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ዘርፍ ምሁር የሆኑት ፕሮፌሰር አለማየሁ ገዳ ሁለት ሴናሪዎችን አስቀምጠዋል፣ አሊያም ሁለት ትንበያዎችን። አንደኛው ወረርሽኙ እስከ መስከረም የሚቆይ ከሆነ ምን አይነት ጉዳት ሊከሰት ይችላል፣ ከዛ ባለፈ ደግሞ እስከ ህዳር የሚዘልቅ ከሆነ ደግሞ ምን አይነት ተጽዕኖ ሊደርስ ይችላል የሚለውን ከግምት በማስገባት የተለያዩ ጥናቶችን ትንበያዎችን መሰረት አድርገው ነው እንግዲህ ሁለት ሴናሪዎችን ያስቀመጡት ማለት ይቻላል። እንግዲህ ቀደም ሲል እንዳነሳሁት መንግስት 9% እድገት አስመዘግባለሁ ብሎ ነበረ። ግን አሁን የወረርሽኙን ከግምት በማስገባት ይህንን ከልሶ 6% አስመዘግባለሁ ብሏል። ከዛ ባለፈ የቀጣይ አመት እድገቴንም 8.5% አድርጋለሁ የሚል መረጃ ሊያም ትንበያ ማስቀመጡን መንግስትን ሁላችን የምናስታውሰው ነገር ነው። እንግዲህ ፕሮፌሰር አለማየሁ ያሉት ይህንን ከግምት በማስገባት አሁን ዓለም ላይ እየሆነ ያለውን ነገር ተመልክተን ምናልባት የወረርሽኙ ተጽዕኖ ከዚህ የከፋ ሊሆን ስለሚችል መንግስት ያስቀመጠው የቀጣይ ዓመት እድገት የተጋነነ ነው ሲሉ አስቀምጠዋል። በሳቸው ትንበያ ሊያም ግምት ማለት ነው ሁለት መላምቶችን አስቀምጠዋል። ምናልባት የከፋ የተባለ ችግር ከተከሰተ ማለት ነው እስከ መስከረም የሚቆይ ከሆነ 2.8% ወደ 3% የሚሆን እድገት እንደ ሀገር ልናስመዘግብ እንችላለን። ከዛ ባለፈ ደግሞ የከፋ የተባለውን እድገት ካስመዘገብን ደግሞ 2.6% ሊሆን ይችላል የሚለውን ትንበያን ያስቀመጡት። እንግዲህ እንደሚታወቀው እንግዲህ በኮቪድ-19 እያስከተለው ያለው ጉዳት በተለያዩ ዘርፎች የሚያስከትላቸው ጉዳቶች እንዳሉ ሆኖ ኢኮኖሚ ነው እያየን ያለው ነው እና ኤክስፖርትን ለምሳሌ አይነት ለአብነት ብናነሳ እንደሚታወቁ እንግዲህ ባለፉት 10 ዓመታት ኢትዮጵያ ከኤክስፖርት አገኘች የተባለው ገቢ ከ3 ቢሊዮን አይበልጥም። እንግዲህ አሁን ይሄ ወረርሽኝ ተደምሮበት ደግሞ የከፋ ጉዳት ሊያስከትል ይችላል ዘርፉ ሲሉ ነው እንግዲህ የዘርፉ ምሁር ያስቀመጡት። ለአብነት የሚያስቀመጡት ምናልባት ተጽዕኖን ተቋቁመን ኤክስፖርት የምናደርገው ነገር ወደዛ ከገባን 6% ልናስመዘገብ እንችላለን። ካልሆነ ደግሞ ጉዳቱ ሊሆን የሚችለው ከ6-12% የከፋ ትንበያቸውን አስቀምጠዋል። ይህንን ነገር ልናስመዘግብ እንችላለን ብለው ኢምፖርቱንም ብንመለከት እንግዲህ ኢትዮጵያ ኤክስፖርት ከምታደርገው ኢምፖርት የምታደርገው ለኢምፖርት የምታወጣው ወጪ እንደሚበልጥ ይታወቃል። 18 ቢሊዮን ነው የምታወጣው እና ይህንን ነገር ማመጣጠን ያስፈልጋል ያሉት እንግዲህ አጠቃላይ ብንመለከት የቀጥታ ኢንቨስቱንም ብንመለከት ሌሎች ዘርፎችንም ብንመለከት ከፍተኛ ጉዳት እያደረሰ እንደሆነ ይታወቃል። እንግዲህ ምንድን ነው ማድረግ ያለብን የሚለው ነገር መፍትሄ አመላክተዋል። ለአብነት ያነሱት ነገር ምንድን ነው? መንግስት የኢኮኖሚ እንቅስቃሴው ሙሉ ለሙሉ አለመዝጋቱ ጥሩ ነው፣ በዚህ መቀጠል አለበት ብለዋል። ከዛ ባለፈ መንግስት
በይበልጥ በመስኖ በግብርናው ዘርፍ እየሰራ ያለውን ስራ አጠናክሮ መቀጠል አለበት ብሏል። ከውጭ የምናስገባቸው ምርቶችም ለፍጆታ የሚውሉ ለአብነትም ለዘይት ያሉ የመሳሰሉ ነገሮችን ሀገር ውስጥ ማምረት ላይ ትኩረት ልናደርግ ይገባል ብለዋል። ከዛ ባለፈም የግብርናው ሴክተር ላይ በደንብ መስራት ካለብን ከገጠር ወደ ከተማ ከከተማ ወደ ገጠር የሚደረጉ ፍሰቶች ሌላ መቆጣጠር አለብን ብለዋል። እንግዲህ ከዛ ባለፈ የኢኮኖሚ ጉዳቱ ላይ የሚያስከትለው ጉዳት እንዳለ ሆኖ የዋጋ ንረት ላይም እያደገ እየጨመረ እንደመጣ ይታወቃልና እዚህ ላይም ያለው ነገር መንግስት ገበያ ቁጥጥር ላይ ትኩረት ሰጥቶ ሊሰራ ይገባል ብሏል። ለምሳሌ ያክልም ምን ይደረግ የሚለው ነገር ሲያስቀምጡ በሶሻል ኢኮኖሚ ላይ እየደረሰ ያለውን ጉዳት ለማስተካከል ማለት ነው። ይሄ ማዕድ ማጋራት ተብሎ በየቦታ የተጀመረው ነገር ተጠናክሮ መቀጠል አለበት የሚል ነገራቸውን አንስተዋል። ወደ ስራ የመመለሱ ነገርም ትኩረት ሰጥቶ ሊሰራ ይገባል ብሏል። እንደ አጠቃላይ ግን ድምዳሜያቸውን ሲያስቀምጡ ፕሮፌሰር አለማየሁ እንግዲህ እንዳሉት ምንድን ነው መንግስት እየወሰደ ያለው እርምጃ አሁን ኢኮኖሚ በኢኮኖሚ ዘርፍ ላይ ሙሉ ለሙሉ አለመዝጋቱ እንዳለ ሆኖ ማለት ነው ግብርናው ላይ ትኩረት ማድረግ አለበት። ከዛ ባለፈ በቀጣይ ዓመት ታክስ መሰብሰብ ላይ እንደዚሁ ከፍተኛ ትኩረት ማድረግ አለበት። የአበዳሪ ተቋማት ላይም የሚያደርገውን ነገር ድጋፍ የሚሰጡ አካላት ላይም የሚያደርገውን ነገር አጠናክሮ መቀጠል አለበት። ከዛ ባለፈም ከህብረተሰቡ ደግሞ ተቀማጭ የሆኑ ካፒታሎችን መሰብሰብ ላይም ትኩረት ሊያደርግ ይገባል ብሏል። ከዚህ ባለፈ በጤናው ዘርፍ በኢኮኖሚ ዘርፍ እየተወሰደ ያለው እርምጃ እንዳለ ሆኖ ማለት ነው በአጠቃላይ መልካም አስተዳደሩ ላይ ያለውንም ጉዳይ ብንመለከት የአስቸኳይ ጊዜ አዋጁ ትግበራ ላይ መንግስት እያሳየ ያለው ቸልተኝነት፣ ከዛ ባለፈም ህብረተሰቡ ላይም የሚታየው ቸልተኝነት ተወግዶ ከቁጥጥሩ ላይ መከላከሉ ላይ ከፍተኛ ትኩረት ተሰጥቶ ሊሰራ ይገባል ተብሏል። የፖለቲካ ፓርቲዎችም በዚህ ጉዳይ ላይ ኢኮኖሚውም እንዳይጎዳ የአስተዳደሩም እንዳይጎዳ ወደ አንድ መድረክ መጥተው መስራት አለባቸው ተብሏል። እንግዲህ ቀሪውን ደግሞ በማታ ዘጠናችን ምንመለከተው ነው የሚሆነው። መልካም ጥበበላ ደረስከን መረጃ ከልብ አመሰግናለሁ።